ይህ ያዲስ 1879 የታሪክ ማስታወሻ ነው። አቶ ይድነቃቸው ተሰማ አጥብቀው ከሚቃወሟቸው ድርጊቶች አንዱ የአልኮል መጠጦችና ትንባሆ ማስታወቂያ በስፖርት አዳባዮችና ከስፖርት ውድድሮች ስርጭት ጋር ታይዞ መቅረብ ነው። በ1979 ዓመተ ምህረት ህይወታቸው ሊያልፍ ጥቂት ሳምንታት ሲቀሩ በአንድ እርሳቸው በህመም ምክንያት ተሳታፊ ባልሆኑበት ጉባኤ የአፍሪካ ስፖርት ሚኒስትሮች በናይሮቢው የአፍሪካ ጫዋታዎች የትንባሆና አልኮል ማስታወቂያ እንዲለጠፍ ፈቀዱ። ይድነቃቸው ዜናውን በከፍተኛ ድንጋጤ ሰሙ። ምክንያቱም ይሄው ጉባኤ ከሁለት ወራት በፊት እርሳቸው ባሉበት ተሰብስቦ በሙሉ ድምጽ በእነዚህ ጫዋታዎች ላይ የትንባሆና አልኮል ማስታወቂያ እንዳይኖር ወስኖ ስለነበር ነው። ለኬንያው ፕሬዝዳንት ለዳንኤል አራፕ ሞይ የአፍሪካን ወጣቶች ከነዚህ ገዳይ ምርቶች እንዲያድኑ በመማጸን ደብዳቤ ጻፉ። ሌላ ረጅም ደብዳቤ ለወቅቱ የአፍሪካ አንድነት ድርጅት ዋና ጻፊ ለሚስተር ኢዴ እሞሮ ሁኔታውን በማብራራት ውሳኔው እንዲለወጥ የበኩላቸውን ጥረት እንዲያደርጉ ለመኑ። የአፍሪካ ስፖርት ሚኒስትሮችም ውሳኔያቸውን እንደገና እንዲያጤኑ ታስታወሱ። ዓለም አቀፍ የሥራ ባልደረቦቻቸው ሁሉ የዚህ ደብዳቤ ግልባጭ እንዲደርሳቸው አደረጉ። በደብዳቤዎቹና በሰጧቸውም የጋዜጣ መግለጫዎች ለአንድ ድርጅት በአንድ እጁ ለአፍሪካ ወጣቶች የአካልና የሞራል እድገት በሌላ እጁ ደግሞ ለጥቂት ሚሊዮን ዶላሮች ሲል ለጥፋታቸው መስራት እርስ በርሱ የሚቃረን ድርጊት መሆኑን አሳሰቡ። የዓለም ጤና ጥበቃ ድርጅት ይህን ጉዳይ በተመለከተ የትንባሆ አምራች ድርጅቶች በአሜሪካና በሌላውም በለማው ዓለም ማስታወቂያ እንዳያወጡ በተወሰደባቸው እርምጃ ፊታቸውን በመልማት ላይ ወደሚገኙ አገሮች ማዞራቸውንና ለምርቶቻቸው አዲስ ደንበኞች ለማግኘት ከፍተኛ እንቅስቃሴ መጀመራቸውን ጠቅሰው ያስተላለፈውን ማስጠንቀቂያ ውሳኔውን የሰጡት የሥራ ባልደረቦቻቸው እንዲያስታውሱ አሳሰቡ። የአፍሪካን ወጣቶች ከዚህ ወረራ ማዳን የኛ ተግባር ነው አሉ። በመጨረሻም የመጨረሻ ደላቸውን ከመሞታቸው ጥቂት ሳምንት በፊት ተቀዳጁ። ውሳኔው የስጋቱን ትክክለኛነት ባመኑ ክፍሎች ርብርብ ተለወጠ። ሁኔታውን ከመነሻስ ከመጨረሻ ሲከታተል የቆየው የዓለም የጤና ድርጅት ልክ እንደይድነቃቸው በውጤቱ ተደሰተ። በዚህም ምክንያት የዓለም የጤና ድርጅት የመጀመሪያው የጸረ ትንባሆ ቀን ሜዳሊያ ሕይወታቸው ካለፈ በኋላ ለእግር ኳሰኛው ለይድነቃቸው ተሰማ ተሰጠ። ይድነቃቸው ተሰማ በሀገር ውስጥና በአፍሪካ እንዲሁም በዓለም አቀፍ ደረጃ ትልቅ ሥራ ሰርተው ያለፉ የሀገር ልጅ ናቸው። መስከረም 1 ቀን 1914 ዓመተ ምህረት ተወለዱ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን ያወቀን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879 አዲስ 1879